سكن سكن كاس كاس يا وغن دم كنتون دايفر سكن سكن كاس كاس حسبني بيت ابو طالدند يا باش كركر بقات ندو يا باتشيو كتوات ندو قادزاش اسكال كوركن اناش كركر تزرق كن تكام كن فرنسا بيزو اهي تاسد فيسون كوزو يا وغن دم كنتون دايفر اناش كركر ميانكس የመንገድ ላይ የትራፊክ አደጋ ታስቦ ሳይሆን ከጥንቃቄ ጉድለት የሚደርስ አደጋ ነው። አደጋውን ለመቀነስ የሚወሰዱ የጥንቃቄ እርምጃዎች ራስንም ሆነ ሌሎችን ከጉዳት የመጠበቅ አቅም አላቸው። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች በትራፊክ ደህንነት ፕሮግራማችን ሰዎች ከመንገድ ላይ የትራፊክ አደጋ ራሳቸውን ጠብቀው እንዲያሽከረክሩና እንዲጓዙ የሚረዱ የጥንቃቄ መልእክቶችን ያዘጋጀን ማቅረባችን ይታወቃል። በዛሬው ፕሮግራማችን ይዘን የቀረብነው ፋራዳ ክፍለ ከተማ በተለያዩ አካባቢዎች የደረሱ የመንገድ ላይ የትራፊክ አደጋዎች ሲሆኑ የአደጋ ሁኔታ ጉዳት የደረሰባቸውን ተጎጂዎች የተጎጂ ቤተሰቦችና አደጋ አድራሹን እንዲሁም የጥንቃቄ መልእክቶችን አካተን ይዘን ቀርበናል። አብራችሁን በመቆየት ፕሮግራማችንን ተከታተሉን ዘንድ አስቀድመን ጋብዘን ሀገራችን ኢትዮጵያ በመንገድ ላይ የትራፊክ አደጋ ሳቢያ የበርካቶች ህይወት ሲያልፍ ከባድና ቀላል ያካል ጉዳት እንዲሁም ከፍተኛ የሀገርና የግል ሰባብት ይወደሙ ይገኛሉ። አደጋው በጣም ከባድ ማለት ለሰው ልጅ በጣም ማለት በቤተሰብ በጣም ይከብዳል። አሁን የካለውበት ሁኔታ ሳይ በጣም ከባድ ነው ማለት አሁን እኔ አመት ሊሞላ ነው አያቴ ከተገደች እንግዲህ ትምህርቴንም አቋርጫለሁ በዚህ ምክንያት በጣም ከባድ ነው በቤተሰብ ላይ የሚያመጣው ጉዳት የመኪና አደጋ አስከፊነት በጣም ከባድ ነው ማለት እንደ ያደጋዎቹ ሁኔታ ያደጋት ንሽ የለው ያው የሰው ልጅ ካላሙ ያሰናክላል ለተጎዳውም ሰው ለጎጁም ብዙ የከፋ ነገር የሰው ቤት ያናጋሉ የትራፊክ አደጋ በጣም ለተጎጁ ብቻ ሳይሆን ተጎጁ አካባቢ ላይ ያለ ሁሉ በቃ ጥሩ እንትን አይኖርም እኔ አጣጋው ባልኖርም አሁን እኔ በራሴ በመኖርበት ምንም ያይምሮ ረፍት የለኝም እናቴን አስባለሁ እሱን አስባለሁ አካባቢው ላይ ያለ ሁሉ ጉዳት ነው የሚያደርሰው የመንገድ ላይ የትራፊክ አደጋ አስከፊ ነው ስንል ሰው እንደወጣ የሚያስቀራ አደጋ በመሆኑ ነው ወይዘሮ ደማሽ ቡልቱ ይባላሉ የ60 አመት አዛውንት ናቸው ታህሳስ 21 ቀን 2014 ዓ.ም ተመረጠ የታመመ ሰው ለመጠየቅ ከልጅ ልጃቸው ቤተልሔም ጋር በመሆን ከቤታቸው ይወጣሉ በመንገድ ላይ በመጓዝ ላይ እንዳሉ በሳቸውና በቤተልሔም ላይ አደጋ ደረሰባቸው አደጋ የደረሰው በ21 አራተኛ ወር 2014 አራዳ ክፍለ ከተማ ወረዳ 6 ክልል ልዩ ወታው ሙዚየም ተብሎ ከሚጠራ አካባቢ ነው ሁለት የግል ተበዳዮች ናቸው ያቋረጡ ይያለ ከ6 ኪሎ ወደ ቅድስተ ማርያም የሚጓዝ ተሽከርካሪ ነው ሁለቱም በማቋረጥ ላይ ነበሩ ሁለቱንም በአንድ ጊዜ ነው ገጭቶ የጣላቸውና አንድ አመት ሙሉ እስካሁን ያው መናገርም አልቻሉም ቃል መስጠት እስካሁን ድረስ አልቻሉም በአደጋው ምክንያት አንደኛው የግል ተበዳይ ያው ጉዳቱ አይሰማም ቀላል ነበር
እሷ ቃል ሰጥታለች ሁሉ ነገር የእሷ ጉዳቷም ቃል ላይ ህክምና መስረጃ መንተን ቃል ላይ ነው ታቤቱተን ጧት አራት ሰዓት አካባቢ ነው እና ሰው ለመጠየቅ ሆስፒታል እየሄደ ነበርና በማቋረጥ ያለ ነው ያደጋ የተፈጠረው ማለት መሃል ላይ መሃል እየተሻገርን ያለ ከሄድ መንተ ሳይባል ነው ከኋላ በኩል መጥቶን ያለፈው እና በጣም ከበደ ግና ወኔን ገጨኝ ከዛ ወደዚህ ሲዞር ነው ዞሮ ሀያቴን መጣት የሷ ከባድ ያደረገው ከተገፋች በኋላ ጭንቅላቷ አስፋልቱን መጥቶት ነበር በግጭቱ ምክንያት ወደ ውስጥ ነው የፈሰሰው ደም ወደ ውጭ አልፈሰሰም እና በዛ ምክንያት በጣም ተጎዳ አደጋ የደረሰባቸው ወይዘሮ ደማሽ በከፍተኛ ሁኔታ በመጎዳታቸው አንድ አመት ሙሉ ራሳቸውን አያቁም አንድ አመት ማታላፉን በዛ ምክንያት ሙሉ ሰውነቷ አይሰራም ራሷን ምንም ነገር መመገብ አትችልም በቲዩብ ነው ምግብ የምትመገበው መንቀሳቀስ አትችልም ያ መንቀሳቀስ ልብስ ለመቀየርም እዛው ነው በቃ እንትን የምንላት በጣም ከባድ ነው ይገዳል የመንገድ ላይ የትራፊክ አደጋ በአደጋ አድራሹ በተጎጁ ግለሰብና በሀገር ደረጃ ከፍተኛ ጉዳት የሚያስከትል ነው። እኔ 10ኛ ክፍል ተማሪ ነበርኩኝ። በቃ ምንም ከሷ ውጪ ክላስ ውስጥ ሞኜ ምንም ማሰብ አልቻልኩም። በዚህ አመት እሷ ከታመመች በኋላ ከተጎዳች በኋላ ምንም ትምህርት መከታተል አልቻልኩም። ሁሌ ማስቦ ስለሷ ነው ትምህርት ቤትም ሆኜ ከልጆች ጋር ሆኜ መች መጥቼ አያታለሁ ነው እንጂ የምለው ትምህርት ቤት ያለውን ነገር ምንም መከታተል አልቻልኩም። በዛ ምክንያት ከትምርቴም ከሷም ከማጣብዬ እሱን ትጬ በቃ እሷን በመንከባከብ ላይ ነው ያለሁት። ለመንገድ ላይ የትራፊክ አደጋ መከሰት በርካታ ምክንያቶችን መጥቀስ ይቻላል። ከፍጥነት ወሰን በላይ በማሽከርከርና ለእግረኛ ቅድሚያ በመከልከል የሚደርሱ አደጋዎች ናቸው። አሽከርካሪው አንደኛ ፍጥነት ላይ ስለነበረ ያው መቆጣጠር አይችልም። ሁለተኛ ለእግረኛ ቅድሚያ ሰጥቶ ማለፍ ሲገባው እግረኛ ቅድሚያ ከልክሎ ነው አደጋውን ያደረሰው። ወደ ሁለተኛው የመንገድ ላይ የትራፊክ አደጋ እንለፍ። በቀለ ወንድሙ ይባላል። እድሜው በ40ዎቹ አጋማሽ ውስጥ ነው። ነሐሴ 3 ቀን 2014 ዓ.ም ከምሽቱ 3 ሰዓት አካባቢ አደጋ ደርሶበታል። አደጋው የተፈጸመው በነሐሴ 3 2014 ዓ.ም ነው። የተፈጸመው በአራዳ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው ፓርላማ ማብራት ተብሎ ከሚጠራው አካባቢ ቦታ ነው አደጋው የተከሰተው። እንግዲህ አደጋውን አደረሰው የተጠርጣሪ ተሽከርካሪ ሰሌዳ ቁጥር ኮድ 3B 41 182 አዲስ አበባ ኮሮላ መኪና የመንገዱን የጉዞ አቅጣጫ ከ4 ኪሎ ወደ ካሳንቺስ አቅጣጫ እያሽከረከረ የግል ተበዳይ ተጎጂው መንገዱን ከቀኝ ወደ ግራ በመሻገር ላይ ያለ ተጠርጣሪም በመኪናቸው የፊት ፓራውልስ አካል ገጭቷቸው ወደ ግንባር መስታወት ላይ ነው አፈናጥሮ ጣላቸው። ከጣላቸው በኋላ ወደ 5 ሜትር የሚሆን ርቀት ላይ ነው ከዛም በኋላ አፈናጥሮ ጣላቸው አስፋልት ላይ። ከዛም በኋላ ሁለቱም የግራና የቀኝ እግራቸው ላይ ከፍተኛ የሆነ ጉዳት እንዲደርስ ነው ያደረጋቸው። ሌላውም ደግሞ ፊታቸው የቀኝ በኩል ጉንጫ አካባቢያቸው ላይ በተመሳሳይ ጥርሳቸው ላይ ከፍተኛ የሆነ ጉዳት እንደደረሰባቸው። ማታ ላይ አጋጣሚ ወደ ፈራይር ነው የምሰራው ፍሎሃ አካባቢ ተደውሎልኝ ልሄድ 4 ኪሎ ፓርላማ አደባባይ ዞሬ ወርታች ይርኩኝ 3 ሰዓት ነው ካፊያ ነገር ነበር እና ሰው በዛ ሰዓት ይኖራል ጭር ያለ ነው ሰው ይኖራልን ብለሽ አታስብም እና መብራት ለቆይ መብራት ለማለፍ ነው ሐሳቢ መብራቱን አለፌ ልክ ሳልፍ ከአርበኞች ህንጻ ጋር በስተቀኝ በኩል አደጋ ያደረስኩበት ሰውዬ ገባ ከዛ እሱ ለመሸሽል እጁን አስቀድሞት ስለነበረ የቀኝ በኩል ስፖኪዮ በዚህ ብብቱ ስር ገባች እጁ ስር ከዛ ሱ ለማዳን ወደ ግራመሪው በመጠቀልልበት ጊዜ ሰውየውን ይዤ ወደ ግንባር መስተወት ላይ አረፈ። ከዛ መሬት ላይ ወደቀና በጣም ደንግጬ ስለነበር ወርጄ ሰውየውን ቅድሚያ ማዳን ስለነበረብኝ ሰውየውን ለማዳን አየሁኝ። አምቡላንስ ምናምን ደወልን አምቡላንስም ሊመጣልን አልቻለም በሰዓቱ። ጓደኞቼ ጋር ደውዬ ጓደኞቼ መጥተው ሰውየውን ዋና ማትረፍ የሱን ስለሆነ አንስተው ወደ ሆስፒታል ወስደውታል። በሰዓቱ ይሄ ነበር የነበረው። የመንገድ ላይ የትራፊክ አደጋ በአደጋ አድራሹም ሆነ አደጋ በደረሰበት ግለሰብና ቤተሰብ ላይ ከፍተኛ ተጽዕኖ ያሳድራል። አደጋ አድራሹ ከቤቱ ሲወጣ አደጋ ደርሳለሁ ብሎ እንደማይወጣ ሁሉ ተጎጂዎቹም አደጋ ይደርስብኛል ብለው አይወጡም። ተጎጂ በደረሰባቸው አደጋ ምክንያት ራሳቸውን ስቶ ስለነበሩ ለአንድ ወር ያህል ከቤተሰቦቻቸው ጋር አልተገናኙም። ከዛም በኋላ ራሳቸውን እያወቀ ሲሄዱ ከአንድ ወር በኋላ
የቤት ሰዎች ስልክ ይሰጡናል ከዛ ከቤት ሰዎች ጋር ተደዋውለን እንድንመጣ አርገናል ባደጋው ምክንያት እንግዲህ ያው ተጎጂው በዊልቸር ነው አሉት ሲንቀሳቀሱ በዊልቸር ነው አደጋው የደረሰው በታላቅ ወንድሜ ላይ ነው ያው በወቅቱ በደረሰበት አደጋ ራሱ ስቶ ነበር ራሱን በሳተበት ሰዓት እኛም ማላገኘነው በፍለጋ ስንፈልግ ሚሊክ ሆስፒታል ነበር የተኛው እና ሚስተር ኤክስ በሚል ነው ያያዙት እዛ ስንደርስ ሚስተር ኤክስ አስተማማኝ ያለው ቤተሰብ አለው አሉ ወደ ሌላ ፍለጋ ቀጠለ በወሩን ጳጉሜ 3 ላይ ራሱ ነቃና አስደወለልኝ ይሄድ በቃ ሁለቱም እግሩ ተሰብሮ ጀሱ ከጉልበት በላይ ገብቶለታል ፊቱ ተሰፍቷል ተጣሟል ግንባሩ ተሰፍቷል በደንብ አይናገርም በካቴተርና በዳይፐር ነው ያለው የባታ ለጧ ሲወጣ ማየንጀራ ሲጥኛለ እሺ የንጀራ ሰጠው ክላስ አለው እዚያ ሳህኑን ወሰደ ይብላው ይቶ አላቀም ሳህኑን ቁጭ አረገልኝና የባታ ለጥ ወጣ ልክ በሶስት ሰዓት ነው የተገኘ ልክ ቦሩ እኛ ስንፈልግ አተነው በኋላ ለፍተን ነፍስ ይዘራ በድነዋል ነፍስ ይዘራ ልክ የባታ ለጥ ቦሩ የህቶን ሰጠደው በምን አቅሜ ላንሳው በምን አቅሜ ልጣበው ልጃለችኝ የሷታን ታላቅ እሷነች እያገዘችኝ እንጂ እኔ በምንም አይነት አልቻልኩም ማልቀስ ነው ወይኔ ግደለኝ ወይስ እንግደለኝ ያልኩት በቃ ተማርሬ ማለት ነው ለጣላቼ የማይደርስ እንደሆነ የመንገድ ላይ የትራፊክ አደጋን ለመከላከል የትራፊክ ቁጥጥር አካላት ግንዛቤ ከማስጨበጥ ባለፈ በርካታ ስራዎችን እየሰሩ ቢገኙም አደጋውን ግን በሚፈለገው መጠን መክታት አልተቻለም በየመንገዶቻችን የምናስተውላቸው የመንገድ አጠቃቀሞች ለአደጋ የሚያጋልጡ ናቸው ለእግረኞችን በተመለከተ እግረኞቹም ያው በእኛ ሀገር የተለመደ ነገር አሁን ከመኪናው ጋር እንደዚህ እየተጋፋፋ ነው እንደው መንገድ ላይ እንግዲህ ዘብራዎች የተሰሩ ዘብራዎች አሉ ለእግረ ያሻገራ ተብሎ የተሰሩ መንገዶች አሉና በብዛት ያው ህብረተሰቡ ከፈላችን ዘብራም ይባል ነገር አጠቃቀም መጠቀም ብዙም የተለመደ ነገር ነው አሽከርካሪዎችም በተለይ ጧጧት አሁን በጧት ክፍለ ጊዜ ብዙ ተማሪዎች መግቢያ በሮች አካባቢ መስሪያ ቤት የስራ ሰዓት መግቢያ ሰዓቶቹን እንግዲህ ለእግረኞች በዘብራው እንኳን ባይሻገሩ ቅድሚያ እየሰጠብን አሽከርክር ይህን ያህል የከፋ አደጋ ውስጥም አንገባም አሽከርካሪዎች ብዙ ጊዜ አይደለም እግረኛ መሻገሪያ ዜብራ እንኳን ሆኖ ያለም መታገስ ትግስት የላቸውም እግረኛ መሻገሪያ እንኳን ባይሆን ግራና ቀኝ አይተው ፍጥነታቸውን ቀንሰው ተረጋግተው ማሽከርከር አለባቸው ብዙ ጊዜ አይደለም ከእግረኛ መሻገሪያ ዜብራ ላይ እንኳን የምንመለከተው ነገር የእግረኛ መሻገሪያ ነው ብሎ ቦታውን ፍጥነታቸውን ቀንሰው ረጋ ብለው ግራና ቀኝ አይተው ለእግረኛ ቅድሚያ ሰጥተው ያሽከረክሩ ስለዚህ መደረግ ያለበት ምን ጊዜም ከዜብራዎች እንኳን ቢሆን ግራና ቀኝ አይቶ ፍጥነቱን ቀንሶ መኪናውን ተቆጣጥሮ ማሽከርከር አለበት ግራኛውን በተመለከተ እኛ ጋር ያከብሩ ዜብራ አለ ዜብራ ነው የሚጠቀመው በርግጥ ሲሻከርም ሮጦ ሊሻገር ይችላል ግራኛውን ቢሆን ጥንቃቄ አያደርግም ያው የግራኛውም ያሽከርካሪም ችግር አለ ከህይወት የሚበልጥ ነገር የለም በህይወትም ኖር ነው ሁሉም ነገር ማድረግ የምንችለው ማሳካት የምንችለው ዛሬ ተምረን ነገ ህይወታችንን ማጣት የለብን ዛሬ ላይ የሚደርስብን ነገር የዘላለም ህይወታችንን ሊቀጥፍ የሚችል ነገር ነው እንደርስበታለን ሁሉም ነገር ተረጋግተን ስናስብ በቃ ሁሉንም ነገር አስበንበት ስናደርገው ነው ልናሳካው የምንችለው እና ተረጋግተን አስበንበት እንጓዝ ነው የምለው ለእግረኞችም አሽከርካሪዎች ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንግዲህ እንደተመለከታችሁትና እንደሰማችሁት ተንቀሳቅሰው ራሳቸውንና ቤተሰባቸውን ሲያግዙና ሲያስተዳድሩ የነበሩ እነኚህ ግለሰቦች በመንገድ ላይ የትራፊክ አደጋ ሳቢያ አልጋ ላይ ቀርተዋል አሁንም ጨለመ ሰማዩም ጠቆረ ከኳተ ጋራ መሸቱ ማበረ ጭጋግም ዳመናው ጭራውም ተሰወረ ትንካጤ በዛ ረሃትም ጨመረ እናንተ ፈጥራችሁን አደጋ ሳይፈጠረን የህይወት ጣህን ከማይ ተስቀባካችሁ
በመንገድ ላይ የትራፊክ አደጋ ሳቢያ አደጋ በደረሰባቸው ተጎጂዎች በአደጋ አድራሹና ቤተሰቡ ላይ ከፍተኛ ጫና ያስከትላል። ይህንን አሁን ታይተን ወዲያው እንድንጠፋ የሚያደርገንን የመንገድ ላይ የትራፊክ አደጋ አሽከርካሪው፣ እግረኛው፣ አጠቃላይ የመንገድ ተጠቃሚው ህግና ደንቡን በመጠበቅ ብንጓዝና ብናሽከረክር እየጠፋ ያለውን የሰው ህይወት፣ እየደረሰ ያለውን የአካል ጉዳትና የንብረት ውድመት መከላከል ይቻላል እያልን ፕሮግራማችንን በመልክቶች አበቃን። ሰላም። ስንሻገር ግራና ቀኝ አይተን መኪና መንጣቱን አረጋግጠን አሽከርካሪዎቹም ኃላፊነት አላቸው ለእግረኛ ብቻ ሳይሆን በብዛት እንደውም ኃላፊነት አላቸው ለአሽከርካሪዎች ስለሆኑ አሽከርካሪዎቹም ግራ ቀኝ ናቸው። በግራ የሚመጡ እግረኞች ይኖራሉ፣ በቀኝ የሚመጡ እግረኞች ስለሚኖሩ ከዚህም የበለጠ አደጋውን ለመቀነስ መስራት አለብን የሚል ሀሳብ ነው። እግረኛ ምንጊዜም ከተቻለ ዜብራ ቢጠቀሙ፣ ካልሆነ ደግሞ በደንብ ግራና ቀኝ አይተው አረጋግጠው አስፋልት ቢያቋርጡና ቢያሻገሩ ሀሳብ ላይ ሆነው እሱን ትተው አስፋልት ቢያቋርጡ የተሻለ እንላለን። ለአሽከርካሪዎችም ፍጥነታቸውን ቀንሰው ምንጊዜም ለእግረኛ ቅድሚያ ሰጥተው ወይም መንገዱ ንጹህ መሆኑን ረጋ ብለው ቢያሽከረክሩላል። ምን ያህል ጉዳት እንደሚያመጣ ሰው የተረዳ ይመስለኛል። ግዴለሽነት ነው ከአሽከርካሪዎችም ከእግረኛም የሚታየው። በቃ ግዴለሽነትና ምን ይመጣል የሚል ማለት ብዙ ሰው የሚረዳው የሆነ ነገር ከተፈጠረ በኋላ ነው እንጂ ሳይፈጠር የሚጠነቀቅ ሰው የለም። ማለት በቃ የሆነ ነገር ደርሶብን ካላስተማረን በስተቀር ከሌላው ሰው ትምህርት የመውሰድ ነገር የለም። በራሳችን ካልደረሰ የሆነ ነገር ይመጣል ብሎ የማሰብ ነገር የለም። ሁሉም ሰው የሚያስበው የተነሳንበትና የምንደርስበትን ቦታ ብቻ ነው እንጂ የምናስበው መሀል ላይ ምን ይፈጠራል የሚል ነገር ስለማናስብ ይመስለኛል። ሁለቱም በማስተዋል ቢያደርጉ ላለን ሁለቱም እግረኛም አሽከርካሪ በማስተዋል እግረኛም ራሱን ጠብቆ ቢሄድ ግራውን ይዞ ቢሄድ እላለሁ። አሽከርካሪም ደግሞ ፍጥነቱን ቀንሶ ቢሄድ እላለሁ። ለምን ጉዳቱ የጋራ ነው። አሽከርካሪ እየተገጨ እስከሆነ ድረስ ሁለቱም ጥንቃቄ ቢያደርጉ ላለን እግረኞችም አይቶ ቢሄዱ ደስ ይላል። ማስተላለፍ ነጂዎችም አይቶ ቢሄዱ ተመልክተው ቢሄዱ ለህዝብ ቢያዙ ለወገን ቢያዙ ደስ ይላል። Yeah.